ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ጠቅላይ ሚኒስትር አብይ አህመድ የትኛውም የታጠቀ ኃይል መንግስታቸውን መጣል እንደማይችል ገለጹ። በኢትዮጵያ ጋዜጠኞችን ጨምሮ ታማኝ ሊሆኑ የሚገባቸው አካላት በሙስና ተሳታፊ ሆነዋል ተባለ። በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተ የመሬት መንሸራተት እስካሁን ባለው ከ200 በላይ ሰዎች ህይወት ማለፉን ከስፍራው እየወጡ ያሉ መረጃዎች ጠቁመዋል። የከበረ ሰላምታችን በያላችሁበት ድረስ። ይህ ከአርቲስት ቴሌቪዥን የሚተላለፍላችሁ የዜና ወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚ ዜናችን አለፍን። ጠቅላይ ሚኒስትር አብይ አህመድ የትኛውም የታጠቀ ኃይል መንግስታቸውን መጣል እንደማይችል ገለጹ። ጠቅላይ ሚኒስትሩ ይህንን ንግግር ያደረጉበትን የትናንቱን ከተቃዋሚ ፖለቲካ ፓርቲዎች ጋር የነበራቸውን ውይይት የተከታተለው ዘጋቢያችን ታመነ መንግስቴ ዝርዝር አለው። ብልጽግና ፓርቲ ውስጥ ያሉ ሰዎች እርስ በራሳቸው እንዴት ነው የሚናበቡት ከላይ እስከታች የሚል እንደ ጥያቄ አይነት ነው የቀረበው። ጠቅላይ ሚኒስትር አብይ አህመድ በራሳቸው አጠራር ተፎካካሪ ከሚሏቸው የፖለቲካ ፓርቲ መሪዎች ጋር በወራቱ ውስጥ ለሁለተኛ ጊዜ ውይይት አድርገዋል። በመድረኩ የተነሱላቸው ጥያቄዎች ሁሉ ጎላ ብሎ የተደመጠው የአገሪቱ ሰላምና የዜጎች ደህንነት ጉዳይ ሆኗል። ጥያቄዎቹ ከአፋርና ኢሳ እስከ ቋራ ገዎች፣ ከሚፈናቀሉ ኢትዮጵያውያን እስከሚታገቱ ዜጎች ችግር እያነሱ ለጠቅላይ ሚኒስትሩ አቤት ብለዋል። የጠቅላይ ሚኒስትሩ መልስ ግን የኢትዮጵያ ሰላም ማጣት ሁነኛ መንስኤው ከጦርነት ማግስት እርስ በርስ የመጋጨት ባህል እንደሆነ የሚያመላክት ነው። ብዙ ጊዜ ኢትዮጵያውያን በሰላም ጊዜ መባላት ነው፣ ከውጭ ወራሪ መጣ ሲባል ነው አንድ የምንሆነው። ሌላ ሰው መጣብኝ፣ በላኝ፣ ሊውጠኝ ነው በሚል የሚመጣ አንድነት ነገን ለመዋጀት የሚያስብ አይደለም። አሁን ፖለቲካ ፓርቲ ተመልከቱ። አማራ ከሆነ ኦሮሞ ሊበላህ ነው፣ እንዳይበላህ እኔ ያለውልህ። ኦሮሞ ከሆነ አማራ ሊበላህ ነው፣ እንዳይበላህ እኔ ያለውልህ። ወላይታ ከሆነ ሲዳማ ሊበላህ ነው። እንደዚህ ነው ፖለቲካ ፓርቲ የሚመሰረተው። በእርግጥም ያለፉትን 5 ዓመታት ብቻ የሚመለከቱ የፖለቲካ ተንታኞች እንደሚሉት ኢትዮጵያውያን የጋራ ያሏቸውን እንደ ህወሓትና የውጭ አጋሮቻቸውን በህብረት ከተዋጉ በኋላ የገቡበት ጠብ የጠቅላይ ሚኒስትሩን ገለጻ የሚደግፍ ነው። በዚህ ጊዜ ኢትዮጵያ ውስጥ በሁለት ትልልቅ ክልሎች አማራና ኦሮሚያ ራሳቸውን የአማራ ፋኖ እንዲሁም የኦሮሞ ነጻነት ሰራዊት ብለው የሚጠሩ ቡድኖች ከመንግስት ጋር እየተዋጉ ይገኛሉ። ጠቅላይ ሚኒስትር አብይ ግን በትናንቱ መድረክ ላይ የትኛውም የታጠቀ ኃይል መንግስትን መጣል አይችልም ሲሉ ተደምጧል። ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም። ይህን አረጋግጥላቸዋል። አይችልም። ሊንደፋደፍ ይችላል ዘሜ ልኩ አይችልም። አይሆንም። መንግስት አሁን ያለበት የአቅም ደረጃ እንደዛም ይሞከር አይደለም። የተሻለ ሰው፣ የተሻለ ገንዘብ፣ የተሻለ መሳሪያ፣ የተሻለ ነገር አለው። የተሻለ ደግሞ ያለው ያቆማል ማለት ነው። ጠቅላይ ሚኒስትሩ ስለ ታጣቂ ኃይሎች ከገለጹባቸው ሁኔታዎች አንዱ የቡድኖችን የመከፋፈል ችግር የሚያትተው ተጠቃሽ ነው። አብይ እንደሚሉ ከሆነ በእሳቸው አገላለጽ የኦሮሚያም ሆነ የአማራ ሸኔ እርስ በርሱ ይዋጋል። ሸኔ ይዋጋል፣ የኦሮሞ ሸኔ ይዋጋል፣ የአማራ ሸኔ ይዋጋል እርስ በርሱ። ለምን? ሴንተሩ ኢትዮጵያና ህዝቦቹ አይደሉም? እዚህም ሲሆን ስልጣን ነው፣ እዛም ሲሆን ስልጣን ነው። ጠቅላይ ሚኒስትሩ ይህን በሚናገሩበት ዕለት በአማራ ፋኖ የሸዋ እዝ መሪ እንደሆኑ የተገለጹት አሰግድ መኮንን በፋኖ ኃይሎች መካከል ተፈጥሯል ያሉትን መከፋፈል በመሸሽ እጃቸውን ለመንግስት ኃይሎች መስጠታቸውን የሚያሳይ ዘገባ ይፋ ሆኗል። በኢትዮጵያ ጋዜጠኞችን ጨምሮ ታማኝ ሊሆኑ የሚገባቸው አካላት በሙስና ተሳታፊ ሆነዋል ተባለ። ከፍተኛ የመንግስት የስራ ኃላፊዎች፣ የግል ድርጅት ኃላፊዎች እንዲሁም ጋዜጠኞች ቀጥተኛ የሙስና ተሳታፊዎች መሆናቸውን ጥናት አመላክቷል። ጽዮን ለይኩን ዝርዝር ዘገባ ይዛለች። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር 21ኛው ዓለም አቀፍ ኮንፈረንስ ላይ የቀረበው ጥናት በኢትዮጵያ ከፍተኛ የመንግስት የስራ ኃላፊዎች፣ የወረዳና የቀበሌ አመራሮች፣ አገልግሎት የሚሰጡ የመንግስት መስሪያ ቤት የሚሰሩ ወይንም ሲቪል ሰርቫንቶች ቀጥተኛ የሙስና ተሳታፊ መሆናቸውን ይፋ አድርጓል። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ጥናት በሀገሪቱ የተቋማዊ አሰራር ከመዳከሙ የተነሳ በተለያዩ ኃላፊነት ላይ የሚገኙ ግለሰቦች በቀጥታ የሙስና ተሳታፊ መሆናቸውን ይገልጻል። በሀገሪቱ ሙስና መንሰራፋቱ በተለያዩ ጊዜያት የሚነገርና መንግስትም በተደጋጋሚ መፍትሄ እንዲሰጥበት የሚጠየቅበት ጉዳይ ነው። በቅርቡ በተካሄደው የህዝብ ተወካዮች ምክር ቤት ስብሰባ ላይም ከምክር ቤት አባላት ለጠቅላይ ሚኒስትሩ ከቀረበላቸው ጥያቄዎች መካከል ሙስናን የተመለከተው ይገኝበታል። ሀገራችን ኢትዮጵያ በአሁኑ ወቅት የምትገኝበት የሙስና ችግር
እጅግ በጣም አሳሳቢ ደረጃ ደርሷል። የፌደራል ዋና ኦዲት መስሪያ ቤት ሪፖርቱ እንዳጋለጠው ከፍተኛ የሆነ የሀገር ሀብት ብክነት እንዳለ በዝርዝር በማስረጃ አስደግፎ አቅርቦልናል። ሙስና በሀገራችን ከአመት አመት እየጨመረ መምጣቱ ያሳያል። ይህንን ስር የሰደደ መንግስታዊ ሌብነት ወይም ሙስና ለመዋጋት በቅርቡ ብሔራዊ ጸረ ሙስና ኮሚቴ መቋቋሙ ብንሰማ አመርቂ የሆነ የስራ ሲሰራም ሆነ በሙስና ምክንያት ያንዣበበውን ሀገራዊ አደጋ ለመቀልበስ እርባና ያለው ስራ ሲሰራ አልታየም። ጠቅላይ ሚኒስትሩም በሀገሪቱ ያሉ ከፍተኛ ተሿሚዎች ሳይቀር በሙስና ተሳታፊ እንደሆኑ ለተጠየቁት ጥያቄ በሰጡት ምላሽ በተለያዩ ጊዜያት የህግ ማሻሻያዎች ሲወጡ እንደነበር መግለጻቸው የሚታወስ ነው። ኮሚቴ ከሆናችሁ የሚወጡ ህጎች ጤነኞችን ለመንካት አይደለም፣ ሌቦችን ለማረም ነው። እርምጃ በሚመለከት እኮ እናንተ ኢሚኒቲ አንስታችኋል። በሺ የሚቆጠር ሰው ታስሯል። በርካታ ሀብት ተመልሷል እኮ ለኮሚቴውማ። ግን በቂ አይደለም። በመንግስት በኩል ያለ ኮሚትመንት ጥያቄ ውስጥ አይገባም። የኢትዮጵያ መንግስት 100% ከፈለጋችሁ 1,000,000% እርግጠኛ ሆኜ የማውራው መንግስታዊ ሌብነት አያካሄድም። ግን ግለሰቦች ስራ ላይ ያሉ ኃላፊዎች አይሰርቁም ማለት አይደለም። ሰዎች ላይ ይወራል፣ እንገመግማለን፣ እንፈትሻለን። ምንም አይነት ነገር ማግኘት ስንቸገር ክትትል እንቀጥላለን። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ጥናት እንደ ሀገር ሊታመኑ የሚገባቸው የመንግስትን ማህበራዊ ኃላፊነትን የያዙ አካላት ቀጥተኛ የሙስና ተሳታፊነት እንዳላቸው ገልጿል። እንዲሁም የንግድ ድርጅትን የሚመሩ የስራ ኃላፊዎችም በሀገሪቱ ያለውን ቢሮክራሲ በቀላሉ ለማለፍ በሚል የሙስና ተሳታፊዎች መሆናቸውንም ያሳያል። የተቋሙ ጥናት ኢትዮጵያ ሙስና በስፋት ከተንሰራፋባቸው ሀገራት ተርታ እንደምትሰለፍም አመላክቷል። በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተ የመሬት መንሸራተት እስካሁን ባለው ከ200 በላይ ሰዎች ህይወት ማለፉን ከስፍራው እየወጡ ያሉ መረጃዎች ጠቁመዋል። የሟቾች ቁጥር ከዚህም እንደሚጨምርና የነፍስ አድን ስራው ከዞኑ አልፎም ከክልሉ አቅም በላይ መሆኑን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ አስታውቋል። ተጨማሪ አለን። በጎፋ ዞን ገዜ ጎፋ ወረዳ እሁድ ሌሊት በጣለው ከፍተኛ ዝናብ ምክንያት በተከሰተ የመሬት መንሸራተት ይህ መረጃ እስከተጠናቀረበት ጊዜ ድረስ ከ200 በላይ ሰዎች ህይወት ማለፉ ነው የተሰማው። በጣለው ከባድ ዝናብ ሳቢያ በአንድ የቤተሰብ አባላት ላይ በመሬት ናዳው ጉዳት መድረሱን ተከትሎ እነሱን ለማትረፍና ተጨማሪ ጉዳት እንዳይደርስ ለነፍስ አድን ስራ ወደ ስፍራው ባቀኑ ሰዎች ላይ ተጨማሪ አደጋ በመድረሱ የሟቾች ቁጥር ሊያሻቅብ መቻሉን ነው የጎፋ ዞን አስተዳዳሪ ዳግማዊ አየሌ የገለጹት። በአደጋው ለነፍስ አድን ስራ ቀድመው በስፍራው የተገኙ የቀበሌውን አስተዳዳሪ ጨምሮ መምህራን፣ የጤና ባለሙያዎችና የግብርና ባለሙያዎች የአደጋው ሰለባ ሆነዋል ተብሏል። እየተደረገ ባለው ፍለጋም የህፃናትን ጨምሮ በርካታ አስክሬኖች እየተገኙ ነው የተባለ ሲሆን በህይወት መውጣት የቻሉት 5 ሰዎች ብቻ መሆናቸው ታውቋል። የአካባቢው ባለስልጣናት የነፍስ አድንና የአስክሬን ፍለጋቸውን አጠናክረው ቀጥለዋል የተባለ ሲሆን የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ተገምቷል። የተጎዱ ሰዎችን ነፍስ ለማዳን መጠለያና ምግብ በማቅረብ ከአካባቢው ማህበረሰብ በተጨማሪ የኢትዮጵያ ቀይ መስቀል ማህበር፣ የደቡብ ኢትዮጵያ ቀይ መስቀል ማህበር፣ የደቡብ ኢትዮጵያ ክልል አደጋ ስጋት አመራር ቢሮና ከአጎራባች ክልሎችና ዞኖች የተውጣጡ ባለሙያዎች በስፍራው በመገኘት ርብርብ እያደረጉ እንደሚገኝም ተገልጿል። ነገር ግን የነፍስ አድን ስራው እየተከናወነ የሚገኘው በሰው ኃይል ብቻ በመሆኑ ለተጨማሪ የነፍስ አድን ስራ የሚያስፈልጉ ማንኛውም አይነት ድጋፍና ትኩረት ወደ ዞኑ እንዲሆን የዞኑ አስተዳዳሪ ለመላው ኢትዮጵያውያን ጥሪ አቅርበዋል ተብሏል። በዞኑ የተከሰተውን አደጋ አስመልክቶ ቢቢሲን ጨምሮ የተለያዩ የውጭና የሀገር ውስጥ ሚዲያዎች እየዘገቡ ይገኛሉ። ገዢው ብልጽግና ፓርቲም በዜጎቹ ላይ የደረሰውን አደጋ አስመልክቶ የሀዘን መግለጫ ያወጣ ሲሆን በቀጣይም በአደጋው ምክንያት ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም ፓርቲው ባለድርሻ አካላትን በማስተባበር የበኩሉን ድርሻ እንደሚወጣ አስታውቋል። ትራምፕ ከባይደን ጋር በነበረው የምርጫ ዘመቻ ያወጣሁት ገንዘብ ሊመለስልኝ ይገባል ሲሉ ተናገሩ። ፕሬዚዳንት ባይደን ከትራምፕ ጋር የምረጡ ቅስቀሳ ፉክክር ሲያደርጉ ቆይተው ከሰሞኑ ራሳቸውን ከውድድሩ ማግለላቸው ይታወሳል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ጥና ጉዳዩን በዝርዝር ተመልክቶታል። In one of the most monumental political implosions in American history, President Biden has dropped out of the 2024 presidential race. በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው ከባይደን ጋር በነበረው የምርጫ ዘመቻ ያወጣሁት ገንዘብ ሊመለስልኝ ይገባል ስላሉት የሪፐብሊካኑ እጩ ፕሬዝዳንት ዶናልድ ትራምፕ ጉዳይ ነው። How do you feel?
የወቅቱ የአሜሪካ ፕሬዝዳንት ጆ ባይደን ከቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር ባለፈው ሰኔ ባደረጉት የፊት ለፊት ክርክር አንደበታቸው እንዳሻቸው አልታዘዝ እያለ ቃላቶቻቸው እየተደነቃቀፉ ከተቸገሩ በኋላ ነበር እጩነታቸው ይበልጥ ጥያቄ ውስጥ የወደቀው። ረዳቶቻቸው ለደካማ ክርክራቸው በርካታ ማሳበቢያዎች ቢያቀርቡም በአንድ ጋዜጣዊ መግለጫ ምክትላቸው ካማላ ሃሪስን ምክትል ፕሬዝዳንት ትራምፕ እያሉ ጥብቅና የቆሙላቸውን መልሰው አሳፍረዋል። እንዲያም ሆኖ እስከ እሁድ ድረስ በፕሬዝዳንትነት ለመወዳደር ከፍተኛ ብቃት ያለው ሰው እኔ ነኝ፣ አንድ ጊዜ አሸንፈዋለሁ፣ ደግሜ አሸንፈዋለሁ ይሉ ነበር። በስተመጨረሻ የ81 ዓመቱ አዛውንት ከተደጋጋሚ ማንገራገር በኋላ እጅ ሰጥተዋል። በማህበራዊ ድረገጾች በተሰራጨ ደብዳቤያቸው ባይደን ከምርጫ ራሳቸውን አግልለው በቀሪ የፕሬዝዳንትነት ዘመናቸው የተጣለባቸውን ኃላፊነት መወጣት ለፓርቲያቸው እና ለሀገራቸው አሜሪካ ይበጃል የሚል እምነት እንዳላቸው ገልጸዋል። President Joe Biden dropping his re-election bid, the nearly 4,000 delegates who were pledged to him are now free to pick another candidate to run in November. ባይደን በስልጣን ላይ ያሉ ከፕሬዝዳንታዊ ምርጫ ራሳቸውን በማግለል ባለፉት 56 ዓመታት የአሜሪካ ፖለቲካ የመጀመሪያው ናቸው። ባይደን ከእጩነት ራሳቸውን ማግለላቸውን ተከትሎ አነጋጋሪ ነገር የማያጣቸው ትራምፕ ከባይደን ጋር በነበረው የምርጫ ዘመቻ ያወጣሁት ገንዘብ ሊመለስልኝ ይገባል ሲሉ ተናግረዋል። ምክትል ፕሬዝዳንት ካማላ ሃሪስ ዲሞክራት ፓርቲን ወክለው እጩ ለመሆን ግንባር ቀደም ሆነው ብቅ ማለታቸውን ተከትሎም እኛ ሪፐብሊካኖች የተጭበረበርነው ገንዘብ ሊመለስልን ይገባል ሲሉ ዶናልድ ትራምፕ ተናግረዋል። ካማላ ሃሪስ የዲሞክራት ፓርቲው እጩ ሆነው ቢወዳደሩ የሚደግፉ መሆናቸውን ባይደን እና ከፍተኛ የዲሞክራት ፓርቲ አመራሮች ካስታወቁ በኋላ ሪፐብሊካኖች ለመጪው ምርጫ ስትራቴጂያቸውን እንደ አዲስ ለመቀየር ተገደዋል። ትራምፕ በማህበራዊ ሚዲያ ላይ ባጋሩት ጽሑፍ አጭበርባሪውን ባይደን ለማሸነፍ ስንል ጊዜና ገንዘባችንን ለማባከን ተገደናል፣ እሱ ግን ካሳፋሪ የምርጫ ክርክር በኋላ ራሱን አግልሏል ብለዋል። በዚህ የተነሳ ሁሉንም ነገር እንደገና ለመጀመር እንገደዳለን ያሉት ትራምፕ ከግል ሐኪሞቻቸው አንስቶ በዙሪያቸው የነበሩት ሁሉ ጆ ባይደን ለመወዳደር እንደማይችሉ እያወቁ የእኛን ጊዜና ገንዘብ በማቃጠላቸው ካሳ ሊከፈለን አይገባም ወይ ሲሉም ጠይቀዋል። የሆነው ሆኖ ዋይት ሀውስን እያለሙ ባይደንን ሲያብጠለጥሉ የቆዩት ትራምፕ አሁን ፊታቸውን ወደ ካማላ ሃሪስ ያዞሩ ይመስላሉ። የኡጋንዳ መንግስት ሙስናን እንታገላለን በማለት ወጣቶች ሊያደርጉ ያሰቡትን ተቃውሞ እንዲተው አሳሰበ። ፕሬዚዳንት ዩሪ ሙሴቪኒ በእሳት እየተጫወታችሁ ነው በማለት አስጠንቅቀዋል። አልፈሪድ ነስሮ ተጨማሪ አለው። 41ኛ ዓመት የስልጣን ዘመናቸውን እያሳለፉ ያሉት የኡጋንዳው ፕሬዝዳንት ዩሪ ሙሴቬኒ እስከ ዕለተ ሞታቸው በመንበራቸው ላይ ለመቆየት ፍላጎት ሳይኖራቸው አልቀረም። ቁልፍ መንግስታዊ መዋቅሮችን በታማኞቻቸው ያስያዙት ሙሴቬኒ በስልጣን ወንበራቸው ላይ የተቃጡ አደጋዎችን እያከሸፉ 4 አስርታትን ቆይተዋል። ሙሴቬኒ ከሰሞኑ በጎረቤታቸው ኬንያ 50 ዜጎችን መስዋዕት አድርጎ እየቀጠለ ያለው የጎዳና ላይ አመጽ ምቾት ነስቷቸዋል። በኬንያ ወጣቶች እምቢተኝነት የተነቃቁት የኡጋንዳ ወጣቶች ሙስናና ብልሹ አስተዳደርን ምክንያት በማድረግ ካምፓላን ለመበጥበጥ ወጥናችኋል በሚል የአገሪቱ መንግስት አርፋችሁ ተቀመጡ እያለ ነው። በኡጋንዳ አሉ ከሚባሉ ተቃዋሚዎች አንዱ የሆነው ቦቢ ዊን ወጣቶች መብታችንን እናስከብራለን ብለው ለተቃውሞ የሚያደርጉትን እንቅስቃሴ ደጋፊ ነኝ ሲል ተናግሯል። ፕሬዚዳንት ዩሪ ሙሴቬኒ በአንጻሩ በአገሪቱ ብሔራዊ ቴሌቪዥን ቀርበው በእሳት እየተጫወታችሁ ነው ሲሉ አስጠንቅቀዋል። አልነገርከኝም እንዳትሉ ያሉት ፕሬዚዳንት ሙሴቬኒ በተቃዋሚዎች ላይ ከዚህ ቀደም እንደሚያደርጉት ሁሉ ሰይፋቸውን እንደሚመዙ ይጠበቃል። ኡጋንዳ በዓለማችን በከፍተኛ ሁኔታ ሙስና ከሚስተዋልባቸው አገራት አንዷ ስትሆን በአማካኝ በየዓመቱ 2.7 ቢሊዮን ዶላር ለምዝበራ እንደሚጋለጥ መረጃዎች ያመለክታሉ። ፕሬዚዳንት ሙሴቬኒ ሙስናን በተመለከተ በየትኛውም አገር የሚስተዋል ችግር ነው፣ መንግስት አስፈላጊ እርምጃ ለመውሰድ እየሰራ በመሆኑ ዜጎች ውጤቱን በትዕግስት ይጠብቁ ሲሉ ተናግረዋል። የምዝበራው ቁንጮ ራሳቸው ሙሴቬኒ እንደሆኑ አሳምረው የሚያውቁት ኡጋንዳውያን የታፈነ ብሶታችንን ከማሰማት ማንም አያቆመንም እያሉ ነው። ወጣቶቹ እናደርጋለን ባሉት ተቃውሞ የመጀመሪያ ጥያቄ ያደረጉት የህዝብ ተወካዮች ምክር ቤት አፈ ጉባኤ አኒታ አኔትን ከስልጣን መነሳት ነው። ወይዘሮዋ በተጠላለፈ የሙስና ወንጀል በአሜሪካና እንግሊዝ የጉዞ እቀባ ከተደረገባቸው የሙሴቬኒ ሹማምንት አንዱ ናቸው። በማህበራዊ ድረገጽ ከኬንያ እንማር በሚል ወጣቶች በመላው አገሪቱ አመጽ እንዲነሳ እየቀሰቀሱ ይገኛል።
እንደ ኬንያው ፕሬዝዳንት ዊሊያም ሩቶ ሆደ ሰፊነት የላቸውም የሚባሉት ሙሴቬኒ ግሪቱን በደም እንዳይበክሉ ስጋት ተፈጥሯል። ለሙሴቬኒ ያለውን ታማኝነት ለማሳየት ቋምጦ ያለው ፖሊስ ስልጣን በኃይል ለማስወገድ የተደራጁ ጽንፈኞች ናቸው በማለት ምህረት የለሽ እንደሚሆን ዝቶ መግለጫ አውጥቷል። የ79 ዓመቱ አዛውንት ሙሴቬኒ በስተርጅድ ናቸው። የአመጽ ጎርፍ ጠርጎ ያነሳኛል የሚል ስጋታቸውን ለመደበቅ ቢሞክሩም የወጣቶቹ እየተብላላ ያለ ተቃውሞ የ41 ዓመት የስልጣን ዕድሜያቸው መቋጫ ሊሆን ይችላል። ክቡራትና ክቡራን ከአርት ዜናዎች ጋር አብራችሁ ስላላችሁ አርት ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ የትኛውም የታጠቀ ኃይል መንግስታቸውን መጣል እንደማይችል ገለጹ። ከቆይታ በኋላ ኮማሪ ቢቬሬጅ በኢትዮጵያ የመጀመሪያ የሆነውን የመጠጥ ፎረም አዘጋጅቷል። ይጠብቁን። ዳሽን ከፍታ የስራ ፈጠራ ቅድመ ውድድር ሶስተኛ ምዕራፍ ስልጠና በሐዋሳ ከተማ ተካሄደ። ዳሽን ባንክ ዳሽን ከፍታ በተሰኘው የስራ ፈጠራ ቅድመ ውድድር ስልጠናው ሁለት ዙሮችን ያካሄደ ሲሆን የዘንድሮውን ሶስተኛ ምዕራፍ የመጀመሪያ ዙር ቅድመ ውድድር ስልጠና በሐዋሳ ከተማ ሲያካሄድ ውሏል። ባንኩ ማህበራዊ ኃላፊነቱን በመወጣት ረገድ ስልጠናው ጉልህ አስተዋጽኦ አለው የተባለ ሲሆን ጀማሪ ስራ ፈጣሪዎችን የስራ ፈጠራ ጽንሰ ሀሳብ ቀረጻና አዘገጃጀት ግንዛቤን የሚያስጨብጥ ነውም ተብሏል። የባንኩ ማርኬቲንግና ብራንዲንግ ዳይሬክተር የሆኑት አቶ እንዳለ ገብረስላሴ ስልጠናው የስራ ፈጠራ ሀሳብ ያላቸው ወጣቶች ሀሳባቸውን እንዴት ማቅረብና ወደ ስራ መቀየር እንዳለባቸው የሚያግዝ ነው ብለዋል። ሶስተኛው ምዕራፍ የዳሽን ከፍታ የስራ ፈጠራ ቅድመ ውድድር ስልጠና ከ10 የተለያዩ የኢትዮጵያ ከተሞች እንደሚሰጥም ተጠቁሟል። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ። ኮየል ኪጄሲ ቦሊ ኩኩኩኩ ኮየል ሲፔሪ ቦሊ ኩኩኩኩ። አሁን በአማርኛ ሲሆን ሰደብካት ወይስ አደነቃት? እሷን እሱ ካገባት ቦታውን ሬሳ በሬሳ ነው ማረገው ሲል ከኋላ የተቀመጠው ጌች እነሱ ሀገር ኢህአዲግ አልገባም እንዴ ያለ። ጥይት መያዝ፣ ታንክን በጫማ ጥፍ መምታት፣ ሽጉጥ እንደ ለስላሳ መክፈት። እባክህ ሰውዬ ተቀጥቅጦ እኔ ሆስፒታል ስል እቤት አልወሰዱትም። ዜና ተከፍቶ እሱ የለም ነበር። ልክ ሲነቃ መለስ ንግግር እያደረገ ተርጓሚ ጉቦ ካልተከፈለኝ መቃብሩን አልቆፍርም። ከበሬ ሰፈር ደግሞ ራቅ አድርገዋል። ከፊቱ መጥቶ ጥይቷን ሲላት ወደ ተኳሹ ሄዶ ይሄ ቡትፉር ይባላል ይተኮሳል። እና የምትጠራጠራቸውን እንዳይቀመጡ ተናግረዋል። ከአንድ ሴት አክተር የወደድካት ተናገር። አዎ ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ዘጠናዎቹ የተሰኘው በዘጠናዎቹ ትዝታዎችና ገጠመኞች ላይ የሚያጠነጥነው ፕሮግራማችን ነው። ሙሉ መሰናዶውን በአርቲስት ቲቪ ወርልድ ዩቲዩብ ቻናል ላይ እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። አዲስ ፋና ጠቅላላ ሸቀጣሸቀጥና ሆቴሎች ንግድ አክሲዮን ማህበር ኢትሆፍ በርካታ ዓመታት ላገለገሉና ጡረታ ለወጡ ሰራተኞቹ የክብር ሽኝት አደረገ። ድርጅቱ ከመንግስት የኮሪደር ልማት ጋር በተገናኘ የታደሱ ሶስት ዋና ዋና መደብሮቹንም ፒያሳ፣ ፍላሚንጎና ቦሌ ላይ አስመርቋል። በተለይም የድርጅቱ ሰራተኞች ፒያሳ በሚገኘው አድዋ ሃይፐር ኢትሆፍ መደብር በመገኘት ለደንበኞች በልዩ ሁኔታ ለሽያጭ የተዘጋጁ እቃዎችን የመጎብኘት መርሃ ግብር አከናውነዋል። የኢትሆፍ ዋና ስራ አስኪያጅ አቶ አክሊሉ አሰፋ ድርጅታቸው በአሁኑ ወቅት በርካታ ጡረተኞችን በኮንትራት ቀጥሮ እያሰራ ነው ያሉ ሲሆን በቀጣይም ጡረተኞች በስፋት በድርጅቱ ስራ ላይ የሚሳተፉበት አሰራር ተጠናክሮ ይቀጥላል ብለዋል። አዲስ ፋና ጠቅላላ ሸቀጣሸቀጦችና ሆቴሎች ንግድ አክሲዮን ማህበር ኢትሆፍ ከ50 ዓመታት በላይ በስራ ላይ ያለ አንጋፋ የንግድ ተቋም ነው። ሶሻል ኢንተርፕራይዝ ኢትዮጵያ በማህበራዊ ንግድ ሞዴሎች ዙሪያ ግንዛቤ የሚያስጨብጥ መርሃ ግብር አዘጋጀ። በኢትዮጵያ ወጣት ስራ ፈጣሪዎችንና የዩኒቨርሲቲ ተማሪዎችን ያሳተፈ ዝግጅቱ በማህበራዊ የስራ ፈጠራ ዘርፍ ከፍተኛ አስተዋጽኦ ያደረጉትን አቶ ጥበቡ አሰፋን እንግዳ አድርጓል። ኤደን ገብረ እግዚአብሔር ተጨማሪ አላት። ሶሻል ኢንተርፕራይዝ ኢትዮጵያ ከአሜሪካ ኤምባሲ የህዝብ ጉዳዮች ክፍል ጋር በመተባበር በኢትዮጵያ ወጣት ስራ ፈጣሪዎችንና የዩኒቨርሲቲ ተማሪዎችን ያሳተፈ መርሃ ግብር አካሂዷል። ዝግጅቱ በማህበራዊ ንግድ ሞዴሎች ዙሪያ ግንዛቤ ለማስጨበጥና ማህበራዊ ስራ ፈጠራን ለማሳደግ ያለመ መሆኑም ተገልጿል። በዝግጅቱ ላይ ቤኔፊት ኮርፖሬሽን ፎር አፍሪካ፣ ብለስድ ኮፊ እንዲሁም ዩኤስ አፍሪካ ዲያስፖራ ቢዝነስ ካውንስል የተሰኙ ሶስት ኢንተርፕራይዞችን በማቋቋም የሚታወቁትን አቶ ጥበቡ አሰፋን እንግዳ አድርጓል። አቶ ጥበቡ የአሜሪካ አፍሪካ ዲያስፖራ ስራ ፈጣሪዎችን ለማበረታታትና ለመደገፍ ዩኤስ አፍሪካ ዲያስፖራ ቢዝነስ ካውንስልን አቋቁመዋል።
ሌላኛው ቤኔፊት ኮርፖሬሽን ፎር አፍሪካ በአነስተኛ ቢዝነስ የተሰማሩ የቡና ገበሬዎችን በጋራ በማቀናጀት ኢንቨስት እንዲያደርጉ የሚያስችል ኢንተርፕራይዛቸው ነው። እንዲሁም ብለስድ ኮፊ የተሰኘው ኢንተርፕራይዝ አርሶ አደሮች በቀጥታ ከሸማቾች ጋር ትስስር በመፍጠር 50% የባለቤትነት ድርሻ እንዲያገኙ የሚያደርግ ነው። እንደ አውሮፓውያን አቆጣጠር በ2012 ከኦባማ አስተዳደር የሻምፒዮንስ ኦፍ ቼንጅ ሽልማትን፣ እንደ አውሮፓውያን አቆጣጠር በ2014 ሶሻል ኢንተርፕረነር ኦፍ ዘ ይር እንዲሁም በ2016 የበትዳ መጽሔት የአረንጓዴ ቢዝነስ ሽልማትን ማግኘት ችለዋል። በአሁኑ ጊዜ በአሜሪካ የአፍሪካ ስደተኞችን ህይወት ለማሻሻል ላደረጉት አርአያነት ያለው ጥረት አፍሪካ ኢኮኖሚክ ዴቨሎፕመንት ሶሉሽንስ ለሚያካሂደው የላይፍታይም ሊደርሺፕ አዋርድ ወይም የህይወት ዘመን አመራር ሽልማት እጩ ተወዳዳሪም ናቸው። አቶ ጥበቡ በመድረኩ ትርፍ ከማምጣት ባለፈ የማህበረሰቡን ፍላጎት ማዕከል ያደረገ ስራ መስራት እንደሚቻል ጠቁመዋል። በአዲስ ሞዴል መምጣት እንችላለን። ሞዴሉም ውጤታማ የሚያደርግ ሲሆን ትርፍ ከማምጣት ባለፈ የማህበረሰቡን ፍላጎት ማዕከል ያደረገ ነው። አክለውም በዘርፉ የሚመለከታቸውን አካላት በመሰብሰብና ውይይት በማድረግ ለውጥ ማምጣት እንደሚቻል ተናግረዋል። My goal is to have a press conference, have the diaspora, have my neighbors, everybody, my elected officials, the farmers. የኔ ግብ ዲያስፖራዎችን፣ ገበሬዎችንና ሌሎች የሚመለከታቸውን አካላት በሙሉ እንዲሰበሰቡ ማድረግ ነው። ሁላችንም የማህበራዊ ቢዝነስ ኃይልን በመጠቀም ዓለምን ለመለወጥና የኢትዮጵያ ዲያስፖራዎችንና የአሜሪካ አፍሪካ የንግድ ፖሊሲን የሚያራምድ ሞዴል ለማሳየት እድል ለመፍጠር እንቆማለን። ስለዚህ አፍሪካውያን ሁላችሁም ከያላችሁበት ተጋብዛችኋል። That is an amazing power and each and every one of you are invited from where you sit. ፖሊሲ አውጪዎችን ከፖሊሲ አውጪዎች እንዲሁም ስራ ፈጣሪዎችን ከስራ ፈጣሪዎች በማገናኘት ለአሜሪካና ለኢትዮጵያ ህዝብ ለውጥ ለማምጣት መስራት ይገባል ሲሉ አቶ ጥበቡ ተናግረዋል። We're going to connect policy makers, entrepreneurs with entrepreneurs. ፖሊሲ አውጪዎችን ከፖሊሲ አውጪዎች ጋር፣ ስራ ፈጣሪዎችን ከስራ ፈጣሪዎች እንዲሁም አስተማሪዎችን ከአስተማሪዎች ጋር እናገናኛለን። ስለዚህ ይህንን ስነ ምህዳር አሳድገን የንግድ ስራ ኃይልን መጠቀምና ለኢትዮጵያውያንና ለአሜሪካ ህዝብ የተሰጠንን በረከት በመጠቀም ለውጥ ማምጣት እንችላለን። ሶሻል ኢንተርፕራይዝ ኢትዮጵያ በዘርፉ በኦንላይን ትምህርቶችን በመስጠትና በአሜሪካና በኢትዮጵያ መካከል የእውቀት ልውውጥን ለማስፋፋት ጥረት እንደሚያደርግ ተጠቁሟል። ኮማሪ ቤቬሬጅ በኢትዮጵያ የመጀመሪያ የሆነውን የመጠጥ ፎረም አዘጋጀ። ፎረሙ ወቅታዊ የቢዝነስ ምህዳር፣ መልካም እድሎችንና መጻኢ ዕጣ ፈንታን የተመለከቱ ጉዳዮች የተነሱበት ነው። ዮርዳኖስ አበበ ተጨማሪ አላት። ኮማሪ ቤቬሬጅ ኃላፊነቱ የተወሰነ የግል ማህበር ሐምሌ 15 ቀን 2016 ዓመተ ምህረት በኢትዮጵያ የመጀመሪያ የሆነውን ወቅታዊ የቢዝነስ ምህዳር፣ መልካም እድሎችንና ቀጣይ ዕጣ ፈንታን አስመልክቶ በዘርፉ የተሰማሩ አምራች ድርጅቶችን ያሳተፈ ፎረም አዘጋጅቷል። ማህበሩ እንደ አውሮፓውያኑ አቆጣጠር ከ2021 ጀምሮ የኢትዮጵያን አምራች ዘርፍን የተቀላቀለ ስለመሆኑና ወደ ገበያ ከመግባቱ ጋር ተያይዞ በዘርፉ ያልተለመዱና አዳዲስ አውንታዊ ተጽዕኖ የሚያሳድሩ ተሞክሮችን በማስተዋወቅ ላይ እንደሚገኝ ተገልጿል። በተጨማሪም ኮማሪ ቤቬሬጅ ከሁሉም ባለድርሻ አካላት ጋር ተቀራርቦ በመተባበር የመስራት መር ላይ ተመስርቶ እንደሚሰራ ተጠቁሟል። የማህበሩ ምክትል ስራ አስኪያጅ ኦጆዋን መኮንንም የፎረሙ ዋነኛ ዓላማ በጋራ የመስራት ልምድን ማዳበር መሆኑን ይገልጻሉ። ዋናው ዓላማው የቤቬሬጅ ኢንዱስትሪው ከኮምፒቲሽን እና ከውድድር አሻገር ወደ ኮርፖሬሽን አብሮ በመስራትም እንዲሳተፍና የኮርፖሬት ሶሻል ሪስፖንሲቢሊቲውንም እንዲወጣ በተለያዩ ዘርፎች አብሮን እንዴት መስራት እንደምንችልና ለሀገሪቱም ትልቅ አስተዋጽኦ ማድረግ እንደምንችል ለመወያየት ነው። ምክትል ስራ አስኪያጁ አክለውም በጋራ የመስራት መርሁ በገበያ ላይ ያለውን ፉክክር ጤናማ እንዲሆን የሚያስችል ነው ብለዋል። ኮምፒቲሽኑ መጥፎ አይደለም፣ እሱን ጠልተን ሳይሆን አብረን ብንሰራም ጤናማ ኮምፒቲሽን እንፈጥራለን የሚል ነው። በተለያዩ ዘርፎች ቅድም አንድ ሁለት ቶፒኮች እንደተነሱትም አካዴሚኩንም እንዴት አወያይተን አካዴሚሽኖቹንም እንዴት አወያይተን ምሁሮቹን አወያይተን እንዴት ሰራተኞች ማግኘት እንደምንችል ማብቃት እንደምንችል ምን አይነት አስተዋጽኦ ማድረግ እንደምንችል ከሪኩሜሎቹ ላይ ለመወያየትም ይረዳናል። ያ ምንድን ነው? እርስ በርስ ሰራተኛ ከምንጓተት ሰራተኛ ማብቃት ላይ
ፎከስ ብናረግ የሚለው ላይ ሞር ለሀገሩም ለኛም ከፍተኛ ይረዳናል ማለት ነው። በፎረሙ ላይ ተሳታፊ ከሆኑ የመጠጥ አምራቾች መካከል አንዱ የሆነው ሄኒከን ኢትዮጵያ የኮርፖሬት ጉዳዮች ዳይሬክተር የሆነችው መቅደስ ኃይለ ማርያም በበኩሏ በጋራ መስራቱ ጠቃሚ መሆኑን በመጠቆም ቀጣይነቱን ለማረጋገጥ ሁሉም ኃላፊነት እንዳለበት ትገልጻለች። ቀጣይነቱን በተመለከተ ሁላችንም አብረን መስራት ያለብን ነገር ነው። እንዳልከው ዛሬ መነሻ ነው። ከዚህ በኋላ ቀጣይነቱን ለማረጋገጥ የሁላችንም ኮሚትመንት ያስፈልገዋል። እሱን ለማድረግ ደግሞ ሁላችንም እንደ ኢንዱስትሪ ያሉን ቻሌንጆች ምንድን ናቸው? ተመሳሳይ ችግሮቻችንን እንዴት አድርገን መፍታት እንችላለን? መንግስት አካላት ጋር የተለያየ ፊት ይዘን ከምንሄድ ሁላችንም እንደ አሶሲሽን ተመሳሳይ ያሉንን ችግሮች በአንድ ፊት ይዘን ብንሄድ የተሻለ ውጤት እናገኛለን ብለን እናስባለን። በተለይ ቤቨሬጅ ሴክተሩ በቅርብ ዓመታት እያየ ያለውን ቻሌንጅ ስንመለከተው የዚህ ፎረም አስፈላጊነት የበለጠ እየጠነከረ ስለመጣ ቀጣይነት ይኖረዋል የሚል ሀሳብ አለን። ኮማሪ ቢቨሬጅ በገበያ ላይ በእድሜ ታናሽ ቢሆንም አዳዲስ ነገር መፍጠርና ገበያውን መምራት የቻለ በመሆኑ ይህንን በምሳሌነት በመውሰድ ነባርም ሆኑ አዳዲስ መጠጥ አምራቾች በጋራ የመስራት ልምድ እንዲያካብቱ ጥሪ ቀርቧል። ውድ ተመልካቾቻችን፣ የአርቲስት ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።